ለሚሆነ ቻገር ኢትዮጵያ ሙሉ ኢትዮጵያ ካገር ውስጥ ወይ ደግሞ መጀመሪያ እንደምወራው ውጪ ላይ እንደምናገሩት እንደምወራው ነገር አይደለም ሁሉ ነገር ለውጥ ነው በጣም በለውጥ አይተናል በዛሬ እዚህ ያየነው ነገ ደግሞ ትልቅ ቦታ እንደምንደርስ በጣም እርግጠኛ ነኝ በጣም ለውጥ አለው ጨለማና ብርሃን ማለት ይችላል በብዙ ነገር ሁሉ ነገር ለውጥ ነው ብዙ ብዙ ደስ የሚሉ ነገሮች አሉ በልማትም በሰላምም በዲሞክራሲም ብዙ ብዙ ነገሮች ታያሉ እንግዲህ የእድገት ጎዳና ጀምረናል እስከ መጨረሻ እንቀጥላለን በጣም ደስ የሚልና በጣም የሚያበረታታ ነው እና በእውነት ነው ማለት በጣም የሰለጠኑ አገሮች እንኳን አንዳንድ ቦታ ላይ ችግሮች አላቸው ይህቺ አገር ግን በዛሬ ደረጃ እንደዛ አይነት ችግሮችን እንኳን እያለፈች እየገነባች እየሰራች ነው ያለችውና የምታኮራ አገር ሆናለች እዛ ከመሰማውና እዚህ ከመጣይ በጣም ዲፈረንስ አለው ልዩነት አለው እዚህ ስመጣ በጣም ከፍተኛ ለውጥ አለ ማለት ነው በጣም ደስ ይላል በቃ እና እንደገና ደግሞ ይሄ ነገር መፈጠሩ እዚህ የስብሰባው ምናምን እኛንም እዚህ ማምጣታቸው እኛን በርትተን የሆነ ነገር እንድንፈጠር ያበረታታናል የሆነ ነገር ኢንቨስት እንድናረግ ተባብረን ማለት ነው እና በጣም ደስ ያለኝ እኔም ያው ተነሳሳ የሆነ ነገር ለማድረግ አሁን አይቼ በሆነ ነገር ላይ የሆነ ለውጥ ማምጣት ፈልጋለሁ አገሬ ላይ የሆነ ነገር መክፈት እና በጣም ደስ ያለኝ የሌላው ዜጋ የሌላው ሀገር ዜጋ ሀገራችንን እየተመኘን እኛ ደግሞ ስደት ላይ ማቅራት ማለት ይከብዳል አሁን ይሄን እድል ካገኘን ባለን አቅም ወደ ሀገራችን ተመልሰን መስራት አለብን ከሀገር ዜጋ ጋር መኖር አለብን መስራት አለብን ክብርም ያለው ሀገር ነውና ኢንሻአላህ ወደ ሀገራችን ለመመለስ ዝግጁ ነኝ አይደለም አገሬ ውስጥ የሰው ሀገር ውስጥ ሆኜ ነጭ ላብ እያወጣሁ ነው ሰርቼ ለሀገሬ የምለው ስለዚህ ያንን ነጭ ላብ አቀዝቅዤ አገሬ ላይ በዚህ በግሪን አየር በጥሩ አየር ምንም አይነት የማይፈልግ ለም በሆነችው ሀገር ራሴና ከቤተሰቤ ጋር ከአገሬ ከደሜ ጋር መልማት ፈልጋለሁ እኔ አክቹአሊ አሁን ወስኜ የመጣሁት በአግሮ ኢንዱስትሪ መልኩ ለመሳተፍ ነው ያን በዛ ላይ ኢንቨስት ለማድረግ የሚል እምነት ቅን ያለኝ ካሁን ቀደም በተለያዩ የሆቴልና ቱሪዝም በተመለከተ የጀመርኳቸው የኢንቨስትመንት ስራዎች አሉ አሁን ለጓደኞችም በቃ ለማቃቸው ኢትዮጵያኖች እዚህ መጥተው የሆነ ለውጥ እንዲያደርጉ ነው ማስበው እምነግራቸው ለምን እኔ በቃ እኔም በጣም ደስ ስላለኝ እዚህም ለውጥ ለማድረግ ስላሰብኩኝ እነሱም እንዲመጡ በቃ ነግራቸዋለሁ።